የአማራ ፋኖ ወሎ እዝ ሰባተኛ ሸለቃ በደጋው አካባቢ ሲንቀሳቀስ የነበረውን የሰው በላ ቡድን አጽድቶ ዳውንት ከተማን ተቆጣጥሮና ወደ 50 የሚሆነውን ባንዳ ማርኮና የሰው በላ ቡድን ተላላኪዎችን እያሳደደ መሆኑን የእዙ ሚዲያና ኮሚኒኬሽን ኃላፊ ጋዜጠኛ ፋኖ ሳሙኤል ደሳለኝ ለኢትዮ 360 ገለጸ። የኮሎኔል ፈንታው ሙሀቤ የሚመራው ሰባተኛ ሸለቃ ዳውንት ከተማን በእጁ አስገብቶ አካባቢ መቆጣጠሩ ይናገራል። ከፋኖ ጥይት የተረፈው የሰው በላ ቡድን የፋኖን መግባት ሲያይ ወደ ወገልጤናና ጋሸና በመሸሽ ላይ መሆኑንም ገልጿል። ጋዜጠኛ ሳሙኤል ደሳለኝ ይባላለሁ። የአማራ ፋኖ ወሎ እዝ ሚዲያና ኮሚኒኬሽን ኃላፊ ነኝ። እንግዲህ እንደምታወቀው በዛሬው ዕለት በኮሎኔል ፈንታው ማባ የሚመራው የሰባተኛ ሻለቃ በደጋው አካባቢ ሲንቀሳቀስ የነበረው የጠላት ኃይል አጽድቷል። ማለትም በሰሜን ወሎ ዞን የምትገኝ አንዲት ከተማለች፣ ዳውንት ትባላለች። እሷን በማስለቀቅ በዚህ ሰዓት አሁን ከተማው ላይ ያለው የኮሎኔል ፈንታው ማቤ ሰባተኛ ሻለቃ ነው ማለት ነው። እዛ አካባቢ ያለው ጠላት ልክ ፋኖ ሲገባበት በጣም በፍጥነት እየሸሸ ወደ ጋሸኔና ወደ ወገልጤና ነው ሽሽት ሲያደርግ የነበረው። እዛ አካባቢ የነበሩት የብልጽግና ተላላኪዎች እንዲሁም የሚሊሻ አባላት አማራ ክልል ውስጥ ያሉ ህዝባቸውን የሚጨፈጭፉ የአድማ በታኝ አባላት ፈጥሯቸውን የወጣው ሚኒሻው እጅ ሰጥቷል። የተወሰኑት ሚኒሻዎች እጅ ሰጥተዋል። የተወሰኑት አብረው ሸሽተዋል። ግን የትም አያመልጡ። ዳውንት ላይ የፋኖ ኃይል ሲገባ የደቡብ ወሎ አደላንታ ላይ ያለው የሰው በላና የባንዳ ቡድን ደግሞ ለመሸሽ እቃውን መሸከፍ መጀመሩንም ይናገራል። ንጹሃን እየጠቆሙ ሲያሳስሩና ለሰው በላ ቡድን ተላላኪ ሆነው ሲያገለግሉ የነበሩ ባንዳዎች ሸሽተው ወደ ደቡብ ጎንደር ደብረ ታቦር መግባታቸውና የሆቴል አልጋዎችን ማጨናነቃቸው ነው ጋዜጠኛ ፋኖ ሳሙኤል ለኢትዮ 360 የገለጸው። ልክ እንትኑ ይሄ ምንድነው ስሙ ዳውንት ላይ ያለው ኃይል የእኛ ኃይል ገባ ሲባል የደላንታ ወይም ወገልጤና የሚባለው የደቡብ ወሎ ወረዳ ነው፣ ከተማ ነው። እሱ አሁን እቃ እየተረነፉ ይገኛሉ። ጠላት በሽሽት ላይ ነው። እኛም ከተማ እያስለቀቅን እንገኛለን። በዚህ ሰዓት ይህ አካባቢ የነበሩት የብልጽግና ተላላኪዎች ማለትም አመራሮች አሉ፣ ብልጽግና ጋር አብረው ሲሰሩ የነበሩ ሰው እየጠቆሙ ሲያስገድሉ የነበሩ ብዙ ስራ ሲሰሩ የነበሩ ብልጽግና ጋር አሁን ላይ ሽሽት እየሸሹ ወደ ደቡብ ጎንደር ወደ ሆነችው ከተማ ደብረ ታቦር ከተማ እየሄዱ ይገኛሉ። ደብረ ታቦር አካባቢ የሚገኙ ፔንሲዮኖች ወይም መኝታ ቤቶች ተጨናንቀዋል ነው እየተባለ ያለው። እንዳለ በቃ አመራሮች መድረሻ አጥተዋል ማለት ነው በዚህ ሰዓት። የኮሎኔል ፈንታው ሙሀቤ ኃይል ከተሞችን መቆጣጠር መቀጠሉን ተከትሎ የሚሸሸው የጠላት ኃይል ቁጥርን በዛው መጠን እየጨመረ መምጣቱን ገልጿል። አሁን ላይ አቋሙ አስደሳች ነው የሚለው የፋኖ ኃይል አቋሙ አስደሳች ነው የሚለው ጋዜጠኛ ሳሙኤል ወደ 50ና 60 የሚሆን የባንዳ ቡድን ደግሞ ከነ መሳሪያው እጁን መስጠቱን ተናግሯል። ይሄ ቡድን ከሰበላው ቡድን ጋር ለመሸሽ ሞክሮ ያልተሳካለት ነው ሲሉም ገልጾታል። የሰበላው ስብስብ እያለቀለትና ጉልበት እያነሰው የመጣው ቡድን ረዝራዥ አሁንም ከሚሰሩት እኩይ ተግባር እንዲቆጠቡ ማሳስቧል። ከዛ ባለፈ ከዚህ በኋላ ወዴትም ወደ መሸሽ እንደማይችሉ አውቀው ከፋኖ ኃይል ጋር እንዲቀላቀሉና እጃቸውን እንዲሰጡ ሲልም የመጨረሻ ጥሪውን አቅርቧል። የኮሎኔል ፈንታው ሙሀቤ ጦር አሁንም ሌላ ግዳጅ ሌላ ስራ ለመስራት እየተንቀሳቀሰ ይገኛል። በእቅድና በስትራቴጂ ከተሞችን እየተቆጣጠርን አሁን እንደውም ይሄ ውርጌሳ፣ ሊብሶ፣ መሀል አምባ እነ ጊራናን ጨምሮ እነዚህ ከተማዎች ነፃ ናቸው። ልክ ጦሩ ሲንቀሳቀስ የእኛ ጠላት እየሸሸን ያለው ማለት ነው እየወጣ እና በዚህ ሰዓት ያለው ፋኖ አቋም እጅግ በጣም ደስ የሚል ፓወር ያገኘበት ጠላትን እያርበደበደ ድራሹን እያጠፋ ይገኛል ማለት ነው። እየርሴ 50-60 የሚሆኑ ሚኒሻዎች ወደ ከነትጥቃቸው ወደ ፋኖ ተቀላቅለዋል። ምክንያቱም እዛ አካባቢ ያለው ፋኖ ሲገባ ዳውንት ላይ መከላከያው ዝም ብሎ ነው ቶሎ ብሎ ቃጠር ነው የወጣው ሸሽቶ ማለት ነው። ሊዋጋ አልቻለም፣ ጥሎ ነው የወጣው ቶሎ ብሎ። ሚኒሻዎቹ ሊከተሉ ሲሉ እንደውም አትከተሉን፣ ከዚህ በኋላ ምንም እኛን እንድትከተሉ አንፈልግም ብለው ጥሏቸውን የሄዱት አጋልጠዋቸው፣ ሚኒሻዎቹም ወዲያው እጃቸውን ለፋኖ ነው የሰጡት ማለት ነው። የመጨረሻ ነገር መስጠቀት ምንድን ነው? የብልጽግና መንግስት ወይም ገዥ መንግስት እያለቀለት ኃይሉ እየተመናመነ ፓወር እያጣ ጉልበት እየነሰሰው ነው እየመጣ ያለው እና በዚህ ሰዓት ወደ ደቡብ ጎንደር ቀያቸውን ለቀው እየሸሹ ያሉ ብልጽግና አመራሮችን
እንደ ምሳሌ ቁጠሩ ሌሎችንም እንኳን አሁን ለካውን በኋላ ባንዳ ሆነው እንዲቀጥ የሚከተሉ ሰዎች ካሉ እነሱን ምሳሌ አርገው በኋላ መድረሻ እንደሌላቸውና መሄጃ እንደሌላቸው በማሰብ ካሁን ከሚሰሩት እኩይ ተግባር ወይም ስራ ባንዶን ለማሳፈር እንዲፈኑ ቤተሰብን እየፈሰሙ ሌላ ወንጀል የሚሰሩ የብልጽግና አመራሮች እንዲያርፉና አማራ ክልል ውስጥ እየተንቀሳቀሰ ያለው ጠላት ጋር እኛን እየወጋ ያለው የሚሊሻ አባልና ጠቅላላ የአድማ በታኝ የልዩ ኃይል አባላት ከወዲሁ እጃቸውን ለፋኖ አሳልፈው እንዲሰጡ ከኛ ጋር እኩል ተሰልፈው ጠላትን ከአማራ ክልል እንድናስወጣ አደራ ላለው እየርሴ። በተያያዘ ዜና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃ ያስተላለፈው ማሳሰቢያ ተከትሎ ተሰብሳቢ አጣይ ሶበላ ቡድን ባንዳዎችን ሰብስቦ እግር ኳስ ያጫውት መሆኑን የሻለቃው አመራሮች ለኢትዮ 360 ገልጸዋል። ህዝቡ ሙሉ በሙሉ አልቀበልም ያለው ሶበላ ቡድን የባህር ዳርና የሰሜን ጎጃም አካባቢ ርዝራዥ ባዲን አመራሮችን በመሰብሰብ ዛሬ ኳስ ያጫውታቸው ውሏል ሲሉም ይናገራሉ። እጅጉን እናመሰግናለን። ያው ሙሉ በሙሉ ህዝቡ አልቀበላቸው ሲል ያው የራሱ የምራብሩ የባህር ዳር ከተማ አስተዳደር ላይ የጎጃም የምን ጎጃም ነው የሚላሱ ሊከልፍ ያለው ኳስ ሲያጫውታቸው ብሎ ያው ተበትነዋል ማለት ነው። ምን አደረጉ? ህዝቡ አልወጣላቸው ሲል ምንድነው የተጠቀሙት? አጼ ቴዎድሮስ ስቴዲየም ላይ ከፍተኛ የባህር ዳር ከተማ አስተዳደር ከፍተኛ አመራሮችና የሰሜን ጎጃሞችን አመራሮች ኳስ ሲያጫውት ብሎ ተበትነዋል ማለት ነው። ደግሞ ለዚህ ደግሞ ምክንያቱ መረጃው በፍጥነት ህዝብ ጆሮ በመድረሱና ህብረተሰቡ ያንን ሰምቶ አብሯቸው ሊቆም ባለመቻሉ ነው ሲሉም ይናገራሉ። አሁንም ሌላ ቀነ ቀጠሮም ያዙና ያንንም እያጣሩ መሆናቸው ነው የደጉ በላይ ሻለቃ አመራሮች ለኢትዮ 360 ይገለጹት። ደግሞ እጅጉ በእናንተ የመጣ ውጤት ነው እና እጅጉ እናመሰግናለን። ፍጥነትን አለማድነቅ አይቻልም። ፍጥነታቸው በጣም አሪፍ ነው። በጣም ያው ለመውጣት እየተዘጋጀ እንዳለ ብዙ ደርሶን ነበር። ሚዲያው ወደ አሁኑ እናንተ ስታሰራችሁ ያው በጎን ደግሞ በየእንትኑ ነበረ። ከዛ በኋላ ያው ሀሳባቸውን አሁንም ቀን እንደቀጠሩ ሰምተናል። ትክክለኛ ቀኑን ለማወቅ አልቻለም። እስኪ እንትን እንላለን እና እናመሰግናለን። ይህ በእንዲህ እንዳለ የአማራ ፋኖ ጠቅላይ ሸዋ ጠቅላይ ግዛት እዚህ መሐመድ ቢሆኔን ክፍለ ጦር ሸዋረቢት ከተማ ላይ ወጣቶችን ሲደበድብና ሲያንገላታ የነበረውን ዋና ሳጅን እንግዳው ንጉሴን በምርኮ መያዙን የዙ የፖለቲካ አመራር አባል አርበኛ አዶን ያበበ ለኢትዮ 360 ገልጿል። አድማ ብተና አምስተኛ ሻለቃ ሻምበል አዛዥና ከልዩ ኃይል ወደ ፖሊስ ተመድቦ ከፖሊስ ወደ አድማ ብተና በመግባት ከሰው በላው የአድማ ብተና አዛዥ ሻለቃ ፀሐይ ጋር በመሆን ይህን ወንጀል ሲፈጽም መቆየቱንም ነው የፖለቲካ አመራር አባሉ አርበኛ አዶን ያበበ ለጋዜጠኛ ጌጥ እያለው መረጃውን ያደረሰው። በሌላ ዜና በመቀሌ በተደረገው የመከላከያ ሰራዊት ጭፍጨፋ የአማራ ተወላጆችን ብቻ አጥንቶና መርጦ በጅምላ የረሸነው ገዳይ ቡድን አሁን ደግሞ የትግራይ ተወላጅ የሆኑ የወዲዱ መከላከያ ሰራዊት አባላትን በሙሉ በሚባል ደረጃ ሙሉ በሙሉ ትጥቃቸውን ፈተው በየካምፑ እንዲጠረፉ መደረጋቸውን የኢትዮ 360 ምንጮች ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር የአርበኞች የካራማራና የአጣና ዋሴ ክፍለ ጦር ፋኖች በድል በተቆጣጠሩትና የመተማና አካባቢ የቀረው ርዝራዥ የሰው በላ ቡድን ህፃን ከአዋቂ ሳይል ንጹሐን እየገደልና ንብረታቸውን እያወደመ መሆኑን በአካባቢ መረጃዎችን በማሰባሰብና ፋኖን በማደራጀት ላይ የተሰማራው ጋዜጠኛ ፋኖ ቴድሮስ ከበደ ለኢትዮ 360 ገልጿል። ጋዜጠኛ ቴድሮስ እንደሚለው የገዳይ ቡድን ርዝራዥ ከእሁድ እስከ እሁድ ባለው ጊዜ 9 ዓመት ሰኔ 13 ዓመት ህጻናትን በከባድ መሳሪያ ሲገል ሰባቱን ደግሞ ጎንደር በር ላይ በር ተብሎ በሚጠራው አካባቢ እንዳቆሰላቸው ይናገራል። የቤተ ክርስቲያንን ካህን ሳይቀር የገደለው የገዳይ ቡድን ርዝራዥ አመራሮችም ወደ ሱዳን ለመፈርጠት በዛው ተሰባስበው እንደሚገኙም ጠቁሟል። እኔ ቴድሮስ ከበደ ለምባል በሙያዬ ጋዜጠኛ ነኝ። አሁን ባለው እንቅስቃሴ የፋኖን እንቅስቃሴ በማደራጀት በማገዝ እና መረጃዎቹን ያው የተሰሩ መረጃዎችን ለሚዲያዎች በማድረስ ላይ ነው ያለው። ትናንትና እሁድ እስከ እሁድ አንድ ሳምንት ነበር የፋኖ እንቅስቃሴ የተደረገው። በዚህ እንቅስቃሴ ሲቪሊያንስ ተጎድተዋል። ከባድ መሳሪያ ወድቆ አንድ የዘጠኝ አመት አንድ የአስራ ሶስት አመት ልጅ ሙተዋል። እንደገና ወደ ሰባት የሚሆኑ ንጹሐኖች ቆስለዋለኝ ጎንደር በር የሚባል አካባቢ እዚሁ መተማ
ሌላ በአረም ላይ አረም ሰሊጥ አረም እያረሙ ጤፍ አረም እያረሙ የተገደሉ አሉ። ካህን ሳይቀር ተገለዋል እና የፋኖ እንቅስቃሴ አሁን ያው የሽምቅ ውጊያ እንቅስቃሴ በመሆኑ በደፈጣ እያጠቃ ጠላት እየተመናመነ ያለበት ሁኔታ ነው። መተማ አካባቢ ከቋራ የተፈናቀሉ፣ ከሼዲ የተፈናቀለ፣ ከአብርሃጅራም የመጡ የብልጽግና ፓርቲ ከፍተኛ አመራሮች ያሉበትና ከፍተኛ የመከላከያ አዛዦች ያሉበት ቦታ ነው። ይህን ቦታ የመረጡበት ምክንያት በፋኖ በሚደርስባቸው ጥቃት ወደ ሱዳን ለመኮብለል የታሰበ እንቅስቃሴ ነው። በከተማ የተሰባሰቡ የባንዳና የሰው በላ ቡድን የፋኖ ቤተሰብና ልጆችን በማሰቃየትና መዝረፍ መቀጠሉን ይናገራል። ከዚህም በላይ ወደ 40 የሚሆኑ ንጹሐን የአማራ ተወላጆችን ያፈነው ይኸው ቡድን ፋኖን በምታስተናግዱበት ለእኛ አላደረጋችሁም በሚል ህዝቡን ማሰቃየቱን ቀጥሏል ይላል። የፋኖ ኃይል ከድልበር ለገንደ ውሃ 2 ኪሎ ሜትር እስኪቀር ያለውን ቦታ ተቆጣጥሮ እንደሚገኝም አስታውቋል። አሁን ላይ ርዝራዡ የሰው በላ ቡድን የሚገኘው ሸዲና መተማ ላይ ብቻ መሆኑንም ጠቁሟል። ሚሊሻ የነበሩ ጸረ ሽምቅ የነበርና መሳሪያ ያላቸው ተደራጅተውና ከፋኖ ጎን በመቆም ይህንን ገዳይ ቡድን እየታገሉት መሆኑንም ጋዜጠኛ ፋኖ ቴድሮስ ከበደ ለኢትዮ 360 ገልጿል። ሌላው አሁንም ቢሆን በከተማው እነዚህ ሰው በላ ባንዳ የሆኑ አንዳንድ የጸረ ሽምቅና የሚሊሻ አባላት የፋኖ ቤተሰቦችን ልጆችን እየደበደቡ እየገረፉና ቤት እየጎረጎሩ ንብረት እየዘረፉ ያለበት ሁኔታ ነው ያለ። አሁን መተማ ላይ አንድ የጸረ ሽምቅ አባል የነበረ ወንድማችን በአሁኑ ሰዓት ፋኖን ተቀላቅሏል። የእሱ ልጆችን ራሳቸው የጸረ ሽምቅ አባል የሆኑ የራገዛ ጓደኞቹ ልጆቹን ሚስቱን ደብድበዋል። አካሉም የጎደላለ አሁን በመከላከያ ካምፕ ከ40 በላይ የሚሆኑ ንጹሐን ታስረው እየተሰቃዩ ነው ያለ። ፋኖን አምታችኋል፣ ጸጥታችኋል በሚል ከዛ በተረፈም ለህዝቡ ማስፈራሪያ እየተሰጠ ነው። ለእኛ ሰላም አንባልም፣ ውሃ አንሰጥም፣ የሚያስተናግደን የለም፣ ፋኖ ሲመጣ እርጎና ወተት ይዛችሁ ወጣችሁ እያሉ ያው ቂማቸውን ለመወጣትም የተለያየ እንቅስቃሴ እያደረጉ ህዝቡን እያሳቀቁ ነው ያሉ። ፋኖ ድልበር ተብሎ ከሚጠራው አካባቢ እስከ ለሸዲ 2 ኪሎ ሜትር ለገንዳዋ ከተማ ለምዕራብ ጎንደር ዞን ከተማ 2 ኪሎ ሜትር የቀረውን አጠቃላይ ከመተማ ያለውን እስከ አፍጥጥ የሚባለው ቦታ ድረስ ያለውን ሸፍኖ በቁጥጥር ስር አድርጎ ነው ያለ። አሁን ጠላት ያለ ሸዲ ከተማና መተማ ላይ ብቻ ነው። ስለዚህ ፋኖቻችን እንቅስቃሴ ያው በደፈጣ ጠላትን በማዳከም በማፈሻጨት እና የተበታተነ የጠላትን ኃይል ወደ አንድ ቦታ በመሰብሰብ የሚሰነዘር ጥቃት በመሆኑ እንግዲህ ጠላት በዚህ ተስፋ ቆርጦ የተለያዩ የፖለቲካና ወታደራዊ አመራሮቹ በመተማ የመከላከያ ካምፕ ውስጥ በዚህ ሰዓት የሚገኙበት ሁኔታ ላይ ነው ያለ። ኢየሩስ ያው መተማ አካባቢ ነው ያለሁት እና የእኛ ያው ህዝባዊ ሰራዊቱ ነው ይሄ ህዝቡ ላይ በአሁኑ ሰዓት የተነሳበት የአርበኝነት እንቅስቃሴ ህዝብ የተነሳበት በዛ እንቅስቃሴ ያለን ሚሊሻ የነበሩ ጸረ ሽምቅ የነበሩ እግር መሳሪያ ያላቸው የከተማው ነዋሪ አጠቃላይ በረሃ ወጡ አሁን ተደራጅቶ እየታገለ ነው ያለ። ከአርበኞች ክፍለ ጦር ሰራዊት ጋር በመሆን እየታገሉ ነው ያሉ። እንግዲህ ይሄ ፋኖ አርበኛ አማራ ህዝባዊ ሰራዊት በማለው አዲሱ እንቅስቃሴ በመተማና አካባቢ የሚደረገው እና አዲሱ ስንዴ የሚመሩት እና ወዳጅ የሚመሩት ኃይል ጋር ነው እነሱ ጋር ነው እንግዲህ ያለን ስራችን። ይህ በእንዲህ እንዳለ ደግሞ የወረዳ መቀመጫ የሆነችውን አርባያ ከተማን የሰው በላ ቡድን ከበባ ውስጥ እያስገባት መሆኑን የአማራ ፋኖ ጎንደር እዝ የኮሎኔል ምሮ ወንዴ ክፍለ ጦር ህዝብ ግንኙነት ፋኖ መልካሙ ገበያው ለኢትዮ 360 ባደረሰው መረጃ አመልክቷል። ከሳምንታት በፊት የኪንፋንስ በገላ ወረዳ ሙሉ በሙሉ ከአማራ ጠሉ ሰው በላ ስብስብ ነጻ የሆነና የዳግማዊ አድዋ ብርጌድ ፋኖ እያስተዳደረው እንደሚገኝም በመረጃው አስታውሷል። የገዳይ ቡድን ስብስብ አዲስ አበባ ላይ ሊያደርጋቸው በእቅድ ያዟቸው የነበሩ ተቋማትን በግልጽ እየገነባ መቀጠሉን የኢትዮ 360 ምንጮች ገለጹ። አዲስ አበባ በራሷ ቻርተር የምትተዳደር የሀገሪቱ ርዕሰ ከተማና የአፍሪካ ህብረት መቀመጫ መሆኗን የሚያስታውሱት ምንጮቹ የሰው በላው ቡድን መሪና ስግብግብ የሆነው ይኸው ተረኛው ስብስብ ግን የጠቀመ በማስመሰል ኦሮሞን ከሌላው ወንድም ብሔር ጋር የሚያጋጭ ተግባር እየሰራ ነው ሲሉም ይናገራሉ። ኢትዮ 360 በተደጋጋሚ ባወጣቸው መረጃዎቹ ገዳይ ቡድን ባገኘው አጋጣሚ ሁሉ ህልሙን
ለማሳካት ሀገር እያፈራረሰና የራሱን ህልም ለማሳካት ከግንባታ ጀምሮ ህዝብን እስከ መፍጀት፣ ማፈናቀል ብሎ ማሳደድ ያሉ ተግባራትን እየፈጸመ መሆኑን ይፋ ማድረጉንም ያስታውሳሉ። የኦሮሚያ ፖሊስ፣ የኦሮሚያ አቃቢ ህግ መስሪያ ቤቶችና ሌሎችም ይኸው ገዳዩ ስብስብ ከህግ አግባብ ውጪ አዲስ አበባ ላይ የሰራቸው ግንባታዎች መሆናቸውንም በማሳያነት ያቀርባሉ። መስኪያ ዞናል መድኃኒዓለም ፊት ለፊት የሚገኘው የኦሮሚያ ፖሊስ ጠቅላይ መምሪያ የኦሮሚያ ልዩ ኃይል ማከማቻ መሆኑን የሚያስታውሱ ምንጮቹ የአዲስ አበባ ፖሊስን በየጊዜው ከየስፍራው በማባረር በተረኛው የሞላበት ምክንያትም ይሄ ህገ ወጥ ወንጀሉ እንዳይታወቅበት መሆኑን ያስታውሳሉ። የኦሮሚያ ጠቅላይ ፍርድ ቤት ህንጻም ሆነ የኦሮሚያ ብሮድካስቲንግ ኔትወርክ ህንጻ መገንባት ምክንያቱ የዚህ ተልእኮ ማስፈጸሚያና እነሱ ህገ መንግስት መመሪያን ያፈረሰ ነው ሲሉ ያሰምሩበታል። አዲስ አበባ በራሷ የምትተዳደር ሆና ሳለ የገዳዩ መሪ ዋና ጉዳይ አስፈጻሚ ሽመልስ አብዲሳ ትእዛዝ በአዳነች አበቤ አስፈጻሚነት አንድ ክልል የራሱን ፍርድ ቤት፣ የፖሊስ ኃይል፣ የሚዲያ ተቋም መገንባቱ አካሄዱ ወዴት እንደሆነ በግልጽ ሊታወቅ የሚገባ ጉዳይ ነው ሲሉ አስምረውበታል። የአዲስ አበባን ነባር ነዋሪና ነጋዴ በመልሶ ማልማት ስም ያፈናቀለው ይሄ ቡድን በምትኩ ደግሞ በገፍ ተጭኖ የመጣውን የኦነግ ስብስብ በከተማይቱና በየተቋማቱ እንዲዘረግፍ ሲያደርግ መቆየቱንም በመረጃ ኢትዮ 360 ሲያወጣ መቆየቱንም ያስታውሳሉ። ቀጣዩ አላማቸው ደግሞ በህዝብ ቁጣ ያስቆሙትን የኦሮምኛ ቋንቋ በግዴታ በየትምህርት ቤቱ እንዲሰጥ የማድረግ እቅድ ተግባራዊ ለማድረግ በዝግጅት ላይ መሆናቸውንም አጋልጠዋል። ይህንም ማሳካት ከቻሉ ደግሞ ቀጣዩ በህዝብ ተወካዮች ምክር ቤት አቅርበው ለማጸደቅ ሲሞክሩ ተነቅቶባቸው ያዘገዩትን አዲስ አበባ በኦሮሚያ ፍርድ ቤት ይዳኛል የሚለውን ካርታ ቀን ጠብቆ የመሳብ ሌላኛው እቅድ ነው ብሏል። የኢትዮ 360 ምንጮች ሶበላው አገዛዝ ህዝብ እያፈናቀለ ችግኝ ፏፏቴን ያሸበረቀ መብራት ቢያሳይም እስካሁን የአዲስ አበባ ህዝብን ልብ ማግኘት ያልቻለው አለመቻሉ ግን ውስጥ ለውስጥ በፍርሃት እንዲርድ አድርጎታል ሲሉም ምንጮቹ ይናገራሉ። ይቅርታ። በእርግጠኝነት የፋኖ ኃይል እዛው አዲስ አበባ ከቤተ መንግስቱ አፍንጫ ስር መሆኑ የገባው የሶበላው መሪ በቅርቡ ከራሱ ጠባቂዎች ያልተጠበቀ ነገር ሊፈጠር ይችላል በሚል ከባድ ጭንቀት ውስጥ መግባቱንም ሳይጠቁሙ አላለፉም። የገዳይ ቡድን የእርስ በርሱ ሽኩቻ እንዳለ ሆኖ ቀረም በሚሉት የራሳቸው የሆዴዱ ጸጥታ ኃይል ውስጥም ሆነ በቤተ መንግስቱ ጠባቂዎች መካከል ውስጥ ለውስጥ የተጀመረው ማጉረምረም ደግሞ ሌላኛው የድንጋጤያቸው ምክንያት መሆኑንም ይናገራሉ። ጥላውን የማያምነው ግለሰብ ሌሊቱን 5ና 6 ቦታ በመቀያየር ከግድያ ለማምለጥ ሙከራ ቢያደርግም አሁን ግን እሱን የሰመረለት አይመስልም ይላሉ ምንጮቹ። ከራሱ ጠባቂዎች ውስጥ ለውስጥ የተነሳው ሚስጥራዊ ማጉረምረም ብሎም የአንዳንድ የቅርብ ናቸው የሚባሉ ባለስልጣናትና የወዲድ ደህንነቶች ሰዎች መፈንቅለ መንግስት ሊያደርጉ ይችላሉ በሚል ስጋቱ እያየለ መምጣቱን ገልጸዋል። አማራን በመጨፍጨፍ ስልጣኑን ለማቆየት እየጣረ ያለው የሶበላው ስብስብ አሁን ላይ ከሁሉም ኢትዮጵያዊ ጋር ቂም መያያዙ የመውደቂያ ጊዜውን እያፋጠኑ መሆኑን የሚያመላክቱ ነገሮች መኖራቸውንም ሳይጠቁሙ አላለፉም። በተለይ በኑሮ ውድነት እየተማረረና አንድ ደቂቃ ማለፍ መከራ የሆነበት አዲስ አበባ ዝም ሆነ ሁሉም ኢትዮጵያዊ ምናልባትም ከዚህ ገዳይ ቡድን ጋር የሞት የሽረት ትግል ለማድረግ በአደባባይ የሚጋፈጠውበት ቀን ሩቅ እንዳልሆነም የሚያመለክቱ ምልክቶች እየታዩ መሆናቸውን ኢትዮ 360 በተደጋጋሚ ባወጣው መረጃው ይፋ ማድረጉን የሚያስታውሳል ነው። ይህ በእንዲህ እንዳለ ደግሞ ከአዲስ አበባ ከተማ ተሰርቆ በተወሰደውና ሸገር የሚል ስም የዳቦ ስም በተሰጠው አካባቢ በተለምዶ ጸበል ማዶ በተባለው ሰፈር ለነዋሪው በየሳምንቱ የሚቀርበው የብራምጡ ጥያቄ አካባቢውን ለቀው ካልወጡ ወይም ደግሞ ገንዘቡን ካልከፈሉ የሚቀርብላቸው ማስፈራሪያ እየከፋ መምጣቱ ነዋሪዎቹ ለኢትዮ 360 ገልጸዋል። ነዋሪው በትንሹ በሳምንት ሁለት ጊዜ 3000፣ 2000፣ 4000 እና 1500 ብር ክፈል የሚል ጥያቄ እንደሚቀርብለትም በመረጃቸው ላይ አስፍሯል። ይህን ክፍያ የማይፈጽም ነዋሪ ደግሞ በአስቸኳይ አካባቢውን ለቆ እንዲወጣ ማስጠንቀቂያ እየተሰጠው መሆኑን ነው ነዋሪዎቹ የሚናገሩት። የኑሮ ውድነቱ፣ የስራ ማጣቱና ሌሎች ችግሮች ተደራርቦ መኖር ያቃተው ህዝብ ገንዘብ አብጣ በሚል እያሰቃዩ ያለው የገዳይ ቡድን ከኖሩበት ቀዬ አባሮ ሜዳ ላይ ሊበትናቸው ጫፍ ላይ መድረሱንም ነው ለኢትዮ 360 ባደረሱት መረጃ ላይ ያመለከቱት። በጉራጌ ዞን በአበሽጌ ወረዳ በአብኮ ቀበሌ ገበሬ ማህበር የሚገኘው ባለጊዜና የባንዳ ስብስብ በግዴታ መሳሪያውን ማስወረድ ያልቻለውን የአማራ ተወላጅ በመሀላ መሳሪያውን በግዴታ በማስወረድ ላይ መሆኑን የአማራ ተወላጆቹ ለኢትዮ 360 ገለጹ። ወረዳውና የቀበሌው አመራሮች የሚባሉት የባንዳ ስብስቦች ባወጡት እቅድ አርሶ አደሩን በመሰብሰብ ኮማንድ ፖስት ያወጣው መመሪያን በማለት በስማቸው የተመዘገበ መሳሪያ አስገቡ ተብሎ ሁሉም እንደሌላው ቀበሌ ሳያቅማማ ማስገባቱን ያነሳሉ። በመቀጠል ሁሉም ገበሬ መሳሪያ እንዳለው እናውቃለን፣ ስለዚህ ሀይል
ገብቶ የባሰ ችግር ሳይመጣ አስረክቡ የሚል ግዳጅ ማስቀመጡን አስታውቋል። ይህን ሁሉ ብለው አንድም መሳሪያ የሚያመጣ የአማራ ተወላጅ ሲጠፋ የባንዳው ስብስብ የሀገር ሽማግሌና የሃይማኖት አባቶችን ሰብስቦ ቃለ መሐላ አስምሉ አልምልም ያለ መሳሪያ ደብቋል ማለት ነው። ስለዚህ በግዴታ እንዲያስረክብ ይደረጋል የሚል መመሪያ ማውረዱንም የአማራ ተወላጆቹ ለኢትዮ 360 በላኩት መረጃ ላይ አስፍረዋል። ቃለ መሐላውን እንዲያስፈጽሙ የተመረጡት ይህ እንዴት ይሆናል? የህግ አካሄድና የእምነት አካሄድ ይለያል በሚል ለመሟገት ቢሞክሩም እሺ ካላላችሁ በቅድሚያ እናንተ ትታሰራላችሁ በሚል ያቀረበው ማስፈራሪያ ሽማግሌዎቹና የሃይማኖት አባቶቹን ሳይወዱ በግድ ለማስማል እንዲስማሙ እንዳደረጋቸውም ገልጸዋል። ቀበሌ ላይ ከየጎጡ ስብሰባ የተጠራው በተለይ አማራ ተወላጅ በየቤቱ የደበቀውን መሳሪያ እንዲያቀርብ የለኝም የሚል ከሆነ ደግሞ በተዘጋጀ የእምነት ቃለ መሐላ ላይ ቃሉን እንዲያሰፍር የለኝም አልልም የሚል ካለ ደግሞ ያለምንም ቅድመ ሁኔታ እንደሚታሰርም እንደተነገራቸው ገልጸዋል። የአማራ ህዝብ ደግሞ ፈጣሪውን ፈሪ ህግን አክባሪ ስለሆነ በሁለቱም ሲወጠር ያለውን እያመጣ ማስረከቡን ተናግረዋል። በዚህ ስብሰባ ላይ ጥሪው ለሁሉም ብሔሮች የነበረ ቢሆንም በብዛት በቀበሌው ላይ የሚኖሩት የአማራና የኦሮሞ ተወላጆች ናቸው። ነገር ግን በአካባቢው ዋና ዋና የሚባሉ የኦሮሞ ተወላጆች ቅድሚያ መረጃው ተነግሯቸው ከቀበሌው እንዲጠፉ መደረጋቸውን አጋልጠዋል። መረጃ አልደረሳቸውና 15 የሚሆኑ የኦሮሞ ተወላጆች የነበሩ ቢሆንም አንዱ አልምልም ብሎ በነጻ መሳሪያውን ሲሰጥ፣ አራቱ ደግሞ መሳሪያ እንዳላቸው እየታወቀ መሐላውን መፈጸማቸውን ይናገራሉ። አሁን ላይ የአማራ ተወላጅ የሚገባበትና የሚወጣበትን አቶ ቤቱንም ንብረቱንም እየተነጠቀ ብሎም እየተደበደበና እየተገደለ ከባድ ስቃይ ላይ መሆኑ ነው የአማራ ተወላጆቹ ለኢትዮ 360 የገለጹት። የሶማሌ ክልል ምሁራን፣ ሽማግሌዎች፣ ፖለቲከኞችና ወጣቶች በሶማሌ ክልል እየታዩ ያሉ የፖለቲካ፣ የኢኮኖሚ፣ የጸጥታ፣ የአስተዳደርና የሰብአዊ መብት ተግዳሮቶች በእጅጉ እንዳሳሰባቸው ገለጹ። ለረጅም ጊዜ በክልሉ ያለውን ሁኔታ ከታዘቡና ከተነጋገሩ በኋላ በክልሉና በህብረተሰብ ውስጥ ጉልህ የሆኑ ጉዳዮችን ለይተው ማስቀመጣቸውን ባወጡትና ለኢትዮ 360 በላኩት መግለጫቸው ላይ አስፍረዋል። ይህን መግለጫ ያወጡትም ዓለም አቀፉ ማህበረሰብ እንዲመረምርና እርምጃ እንዲወስድ የሚጠይቁ አንገብጋቢ ጉዳዮችን ለማግሏት መሆኑ መሆኑን ጠቁሟል። አፋጣኝ እርምጃና ትኩረት የሚሹ ዋና ዋና ችግሮች ያሏቸውን ለይተው ማስቀመጣቸውንም በመግለጫቸው ላይ አስቀምጧል። የመጀመሪያው ችግር አይን ያወጣው ሙስና መሆኑን የሚያሰምራሉ። የክልሉ መንግስት አመራሮች የመንግስትን ሀብትና በጀት እየመዘበሩ የህዝብን ንብረት በየጊዜው እየዘረፉ ለግል ኢንቨስትመንት ወደ ውጭ ሀገራት በመላክ ላይ መሆናቸውንም ይናገራሉ። የመንግስትን የፕሮጀክት በጀት ለመጠቀም የውጭ ሀገር ግለሰቦችን ኮንትራት በማድረግ ኢኮኖሚያዊ ችግር፣ የስራ አጥነት፣ የዋጋ ንረትና ከፍተኛ የመንግስት ሀብት እንዲወድም አድርጓል ሲሉም በመግለጫው ላይ ሰፍሯል። ሁለተኛውና አንገብጋቢ ጉዳይ የጎሳና የጎሳ ግጭት ሲሆኑ የክልሉ መንግስት ከመልካም አስተዳደር ጋር ተያይዞ የገጠመው ውድቀት ብሎም ከሙስናው ማንም እንዳይንቀራመተው ለማድረግ በክልሎችና ብሎም በብሔር ብሔረሰቦች መካከል ግጭቶችን በማባባስ ላይ መሆኑንም አመልክተዋል። መግለጫው በሶስተኛ ደረጃ እንደ ችግር ያስቀመጠው ጂኦፖለቲካዊ ቀውሱን ሲሆን የክልሉ መንግስት ፕሬዚዳንቱን ጨምሮ ዲፕሎማሲያዊ ውጥረቱን በማባባስና ከሀገራዊ ጥቅም ጋር የሚጻረሩና ህዝብን የሚያታልሉ አጀንዳዎችን በመደግፍ ላይ እየሰሩ ነው ሲልም ከሷቸዋል። የደህንነት ስጋቶችን በአራተኛ ደረጃ ያስቀመጠው ስብስቡ የክልሉ ፖሊስ መበታተን፣ በተወሰኑ ብሔሮች ላይ እየደረሰ ያለው በደልና በተወሰኑ ቡድኖች ላይ ማነጣጠር፣ በመቶች የሚቆጠሩ ፖሊሶች ድንበር ጥሰው እንዲሰደዱ በማድረግ የጸጥታ ስጋት በመፍጠር ክልሉ ለማተራመስ የውጭ ኃይሎች እንዲፈጠሩ አድርገዋል ሲሉም በመግለጫቸው ላይ አስቀምጠዋል። የማንነት ቀውስ፣ የዋጋ ግሽበት፣ የሰብአዊ መብት ጥሰት፣ የመናገር ነጻነት፣ ህገ ወጥ ግብይት፣ የእድገት ልዩነቶችና በክልሉ አሉ ያሏቸውን ሌሎች ጉዳዮችንም በዝርዝር በመግለጫቸው ላይ አስቀምጠዋል። የአመራር የደህንነት ችግሮችን ለመፍታት አፋጣኝ እርምጃ እንዲወሰድም ሲሉ በመግለጫቸው አሳስበዋል። በኢኮኖሚ በፖለቲካና በሀገሪቱ ውስጥ ልማት የሶማሌ ክልል ምሁራን፣ የማህበረሰብ ሽማግሌዎች፣ ፖለቲከኞችና ምሁራን በክልሉ እየተባባሰ የመጣውን የአመራር ችግር እንዲቃወሙና ዓለም አቀፍ ማህበረሰብም እና ሙሉ ሀያላን አገራት ኢትዮጵያን ይታደጓት ሲሉም ጥሪያቸውን በመግለጫቸው ላይ አቅርበዋል። በመጨረሻም በኢትዮጵያ አየር ኃይል ውስጥ ያለውን አይን ያወጣ ተረኝነት አሁን ላይ ሙሉ በሙሉ በሚባል ደረጃ ለይቶለታል ሲሉ ባለሙያዎቹ ለኢትዮ 360 ገለጹ። በሚገርም ሁኔታ ይላሉ ባለሙያዎቹ፣ ተረኝነቱ አላስኖር ብሏል። ከዋናው ማዕከል ደብረ ዘይት እስከ ምድቦች ማለትም በተለይ ምስራቅ አየር ምድብ ድሬዳዋ ያለው የሌብነት ሩጫ ግራ እስኪያጋባ ድረስ አመራሮች ናቸው በሚባሉ ስብስቦች በመመራት መቀጠሉን ይናገራሉ ለኢትዮ 360 በላኩት መረጃ። በአየር ኃይል ውስጥ የተለያዩ ምልመላዎች በየአመቱ ይመጣሉ። ወደ ዩናይትድ አረብ ኤሚሬትስ፣ ወደ
አየር መንገድ ወደ ቱርክና ወደ ሌሎችም ከዚህ በፊት ሲመለመሉ ዘረኝነቱ ተረኝነቱ እንዳል ሆኖ ለስም እንኳን አንድ ጣል የሚደረግ ባለሙያ እንደነበር የሚያስታውሳሉ። የዘንድሮ ግን በተለየ አየር መንገድ ምልመላ ለአንድ አመት ቦሌ እንዲመደቡ ይደረግና የተሻለ ክፍያ እንዲከፈሉ እስከማድረግ ድረስ አይን ያወጣ ዘረኝነት የሚካሄድ ነው ሲሉ ይካሄድበት ነው ሲሉ ያሳያሉ። እናም ከሰሞኑም ወደ ሰባ አካባቢ ባለሙያ ይፈልጋል ተብሎ መምጣቱና ከዋናው ማዕከል ደብረ ዘይት አብዛኛው የኦሮሞ ተወላጅ ተመርጦ ከተመለመለ በኋላ ሁለት የአማራ ተወላጅ ባለሙያዎች የታችኛውን ክፍል መሪ ባላቸው የስራ አፈጻጸም መልምሎ የበላይ ናቸው ለሚባሉት ባለጊዜዎች ቢልክም መረጃው የደረሰው ስብስብ ግን ወዲያውኑ ውድቅ እንዳደረገው ገልጸዋል። በድሬዳዋ ደግሞ ለምስራቅ አየር ምድብ 5 ቴክኒሻን እንዲመለመል ኮታ መሰጠቱና በጣም በሚገርም ሁኔታ በቀጥታ በምድብ አዛዡ ምርጫ ብቻ 5ቱም የባለጊዜው ቡድን ብቻ የሆኑ ተመልምለው እንዲላኩ መደረጋቸውን ገልጸዋል። ይህን ያደረገው ደግሞ የምስራቅ አየር ምድብ አዛዥ ኮሎኔል ደረጀ ቡሽሬ የሚባል ግለሰብ መሆኑን ያነሳሉ። ይህ ግለሰብ ያለው ሁኔታ በደንብ የሚረዳን የሚያውቅ ቢሆንም ነገር ግን ፍላጎቱ ጄኔራል መሆን ስለሆነ ለእጅ መንሻነት ያቀረበው ይህንን ነው ሲሉ አስምረውበታል። ከዛም አልፎ አሁን በተሰጠው ስልጣን በየዞኑና እስከ ድሬዳዋ ፓይለትና በውትድርና ስም መሬት እየተቀበለ በመቸብቸብ ስራ ላይ መሰማራቱንም አጋልጠዋል።